እሸቱን እና ማን ያዘዋለ ማስጠንቀቂያ ደረሳቸው ሰሊኔ እሺን በጣም ወደው ልጅ ነው ነገር ግን ፍቅር ወዳለበት ወደ ህይወት ማከል ወደ አምላክ ማከል መሄድ ወደ ህይወት ማከል ወደ አምላክ ማከል መሄድ አምላክን ለምን እግዚአብሔር አላልከው አሳፋሪው የ12ኛ ክፍል ፈተና ውጤት ከ50% በታች ያመጣ አንድም ተማሪ በሚቀጥለው አመት ባለው እንትን ፍሬሽማን ሆኖ አይገባም እንደ በአሜሪካ ተቃውሞ የገጠማቸው ኢንጂነር ታከለ ኡማ ኢዝ ኤ ጄኖሳይደር ሌሎችም ይህ ፉገራ ኒውስ ነው እንደምን አመሻችሁ ናትናኤል ትግስቱ ፉገራ ኒውስ በመጀመሪያችን ኤፒሶድ ብዙ ተመልካችና ከጠየቅነው በላይ ላይክ ያገኘን ሲሆን አጨብጭቡ ለጌታ ክብር አጨብጭቡ ለጌታ ክብር በዚህኛው ሳምንትም ይህ ድጋፋችሁ አይለየን ይያልን ሳንጀምር ላይኩን በቪዲዮ መሃል ኮሜንቱን ስንጨርስ ሰብስክራይቡን እንዳይረሱት ይያልን ወደ መጀመሪያው ኒውስ አሳፋሪው 12ኛ ክፍል ፈተና ውጤት ባለው እንትን ፍሬሽማን ሆኖ አይገባም የዘንድሮ 12ኛ ክፍል ውጤት እንደ በደም በተጻፉ የሆሊድ ፊልሞች የተለያዩ ስሜቶች ውስጥ የሚከተ ሲሆን ያስቀሃል እየሳቀ ያለ ያስለቀሳል አልቀሳ ሲያስጨርስ ያስደነብራል ደንበረሳ ጨርስ ተቀዝናለ ቀጭን ተቅማት ሸተተተተ ውጤቱን በአሐዝ ከመናገሬ በፊት የትምህርት ሚኒስተሩ በሰጡት ጋዜጣዊ መግለጫ ይህ ፈተና ፍጹም ከኩረጃ ነፃ እንደነበር የተናገሩ ሲሆን ውጤቱንም ወዲያው ያየው ተኔ አይ ዋዝ ላይክ 100% እውነት ነው 100% እውነት ነው almost ከአንድ ሚሊዮን በላይ ተማሪዎችን ያሳተፈው ይህ ፈተና ያለቀው እንደ ሰሜኑ ጦርነት ጥቂቶችን አስተርፎ ሲሆን be with me ነው ቁጥር ልናገር ነው የተፈተኑት 866520 ተማሪ ያለፉት 26909 ብቻ ሲሆኑ የወደቁት ደግሞ 866611 ናቸው ያቲ ባጭሩ በሚገባ መልክ በፎቶ ለማሳየት ያህል የተፈተነው ይሄ የወደቀው ይሄ ሲሆን ያለፉት እቺናት እቺናት ማን ከኢትዮጵያ የሮማንቲክ ኮሜዲ ፊልሞች በላይ አስቂኝ የሆነው ይህ ውጤት በተለያዩ ሶሻል ሚዲያዎች ስክሪንሾት ተደርጎ ሲዘዋወር የነበረ ሲሆን በጅምላ የሰማችሁት ውጤት ካስደነገጣችሁ በነፍስ ወከፍ ያለው ደግሞ ሀገር ለቆ ያስወጣችኋል ስቶፕ ወደ ነፍስ ወከፉ ውጤት ከመሄዳችን በፊት ፕሊስ ኮሜንቱ ላይ አሁን እያዩሃችሁ ፉገራ ኒውስ ብላችሁ ኮሜንት አድርጉ ይሜ የነፍስ ወከፉ ውጤት ቶታል ውጤት 120 ከ600 ምናምን በዚህ ሰውዬ እኮ ግንባር ሄዶ ጥይት ይሞከርበት ዘንዳ እንኳን አያዋጣም ኖት ላይክ ለወታደር መሆን በቂ አይደለም ኢስ ላይክ ጥይት በጭንቅላቱ ይገባ ዘንዳ አያዋጣም ምክንያቱም ጥይት ዶላር ነው አባቴ 33 ከ600 አላሻችሁም በሰለጠኑት ሀገራት 33 23 ምናምን የሚሰጥ ስም ጀንደር ናሽናሊቲ ምናምን ስትሞላ በቃ ይሄ ሰው ጤነኛ ነው ምናምን ብሎ የሚሰጡ ነው እዚህ እንጀነራል ውጤት ነው አባቴ ሬዲየት ኤፍሬም ረዱ ቀበጧ ሶ የሷ ፈተና ነው ማለት ነው እንደሰልኩት መቼ ሆነና አየየየየየየየ እናልቀስኑና 145 ረዱ ቀበጧ ላይክ ፈተናውን በ50% ቀነሰህላት ከ300 እንኳን ብትይዘው አታልፍም የማህይምነቴን ጥልቀትና ስፋት ወቁልኝ ነው የድንቁርናዬን ታሪካ የመጣት ለታሪክ መዝገብልኝ ነው ማለት የብራል ገባጅም በዚህና መሰሉ ጤቶች እኮ ዩኒቨርሲቲዎች ሰዋተው የአልጌና የፎስፈረስ መብቂያ ሊሆኑ ነው አልጌና ፎስፈረስ ተቃላጫ ይሄ አንድ ቤት ዝም ብሎ ተዘክቶ ቆይቶ ስትከፍቱት ሸረሪ ድር ፈንገስ አልጌ ምናምን ይበቅልበት የለ ላይክ ኦልሞስት ከሚሊየን ተፈተኝ 29000 ሰው ብቻ ነው ያለፈው በዚህ አጋጣሚ መንግስት የዩኒቨርሲቲ ዶርሞችን እንደ ኮንዶሚኒየም ማከራየት ካልጀመረ የአልጌና የፎስፈረስ መጫወቻ ነው የሚሆኑት 100% ሆነ ግን በስተመጨረሻ እኔ ብሌም የማረጋው የትምህርት ሚኒስቴሩ ነው ይሄኮ ማይጸምሪ ግንባር አይደለም ይሄኮ አብያዲ ግንባር አይደለም just መተ ወታደራዊ በሆነ ውሳኔ ህይወታችንን መትቀይረው you have to embrace the fact that we are courage አር ደሞ ለካ ይባለም yeah you have to embrace the fact that we are courage and አንተ መተ ህይወታችንን ባንዴ ቀየርከው አስቡት ከዚህ 50 አመት በኋላ ሀገር ተረካቢ ፕሬዝዳንት ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ደመቀ መኮንን በዛ እንኳን አናፍርም ለማንኛውም ሚኒስትሩ ስለዚህ አሳፋሪ ውጤት ይህን ብለዋል የፈተና ያደረገው ምንድነው ማንነታችንን በግላጭ በዴታ ላይ ተመስርቶ
እንድናገኝ ሆነናል እነት ነው ይህ ፈተና ማንነታችንን በግልጽ ያሳየናል you know እንደዚህ ሲሉ ወዲያው የመጣልኝ ነገር ታካሺ 69 are you stupid or dumb የሚል stupid እና dumbን ከፋፍሎ የዘፈነበት ዘፈን አለ እና እሱ ነው ዳይሬክት የመጣልኝ and ማንነታችንን ከጠየቃችሁኝ stupid እና dumb combined ሆኖ ነው ታቄል ታቄል እያለን ወጃ ቀጣዩ news እሸቱና ማን ያዘዋለ ማስጠንቀቂያ ደረሳቸው አምላክን ለምን እግዚአብሔር አላልከው ማስጠንቀቂያው በሐዲስ ሚዲያ በመናቀው አብይ ይልማ የመጣ ሲሆን የማስጠንቀቂያው ምክንያት ደግሞ በአህያ ዩቲዩብ ላይ የተለቀቀው የዮጋና ሜዲቴሽን ቪዲዮ ላይ በታዩት ተግባራት ነው በሜዲቴሽን እጥረትና እንትና ይመጣል ውሸቱን ቪዲዮ ላይ ቀሲስ ማን ያዘዋል እሸቱን ጨምሮ ሌሎች ሰዎችን እያስተማረ ሲታይ በቪዲዮ ላይ የሰጣቸው መመሪያና መልእክቶች ደግሞ መምህር አበየን ዌል ዛትስ አውሬው እንዲል አስብሎታል መምህሩ የአውሬው ተግባራትን አነፍንፈው ሲይዙ የቆዩ ሲሆኑ ኢቨን እናንተ ደውልልኝ እያላችሁ የምትጠቀሙት ይህ ሳይን የአውሬው ነው ደውልልኝ ለማለት ስትሉ ምንድነው የምትጠቀሙት እንዴ የምትሉት ደውልልኝ ይሄን ደውል ሊለ ማለት የምትጠቀሙት ምልክት እስቲ ገልብጡት ያውሪው ምልክት ያ እናንተ አውሪዎች መመሩ ማስጠንቀቂያ በሰጡበት በዚህ 28 ደቂቃ ቪዲዮአቸው ዮጋ ከአጋንንቶች ጋር ስብሰባ እንደመቀመጥ መሆኑን የተናገሩ ሲሆን አርመሞን ቢሆን ደግሞ የክርስቲያን የራሱ ስነ ስርዓት እንዳለው ገልጸዋል ሶ እንይ እሳቸው ሪአክት ባደረጉበት ቪዲዮ ኤንድ እሳቸው ላይ ያንን መሰረት ተደርጎ እንግዲህ ዮጋው ስርዓቱን እንዴት እንደሚሰራና እነሸቱ እንዴት ሆነው በዛ ዙሪያ ላይ ይሄን ተግባር እንደሚፈጽሙ ላሳያችሁ በዚህ ቪዲዮ ላይ ተመልከቱ ያቹ መሬቱን እርግጥ አርጉት እግራቹ መሬት ላይ አርገጡት ይላል ተመቻችቶ ይቀመጥ ሰውንታቹ ተመቻችቶ ይቀመጣል አርመሙ ማለት ያው የህይወታችን ማዕከል ወደ ዝምታ መሄድ ነው አርመሙ ማለት ወደ ዋንኛው የህይወታችሁ ክፍል ወደ ዝምታ መሄድ ማለት ነው ሊስን አሁን የሰው ልጅ በነገራችን ላይ ዝም ስላለ ውስጡ ሰላም ነው ማለት አይደለም 100% እውነት ነው ወይም ደግሞ ስለተናገረ ውስጡ ተረብሽዋል ማለት አይደለም አለሎ የአምሮአችንን የእንቅስቃሴውን ይሄ ረብሻም ይመስለውን መቀነስ ከቻለን አለ ሰላም ደስታ ፍቅር ወዳለበት ወደ ህይወት ማዕከል ወደ አምላክ ማዕከል መሄድ ወደ ህይወት ማዕከል ወደ አምላክ ማዕከል መሄድ አምላክን ለምን እግዚአብሔር አላልከው ያ ዙም ዘ ካሜራ አምላክን ለምን እግዚአብሔር አላልከው ብሮ አውሬው ነህ ነ? ያውሬው አስፈጻሚ ነህ ነ? ሲወደ እግዚአብሔር በለው። በለው። አይሁንማ። አይሁንማ። በዝምታ ያውሬው ተላላኪ ነህ። አልተማርከም። አረለም ወደ እግዚአብሔር የምትሄደው በአምልኮ ነው ወደ እግዚአብሔር የምትሄደው። ለምን አትናገሩም? ወደ ክርስቶስ ለምን አትለው? ወደ እግዚአብሔር ለምን አትለው? ምን አቃተህ? ምን አቃተህ? Because ቆይ ቆይ ዘው ማርጉት እንዲ በዚህ ፊት ምን አቃተህ? ተደረሰብህ አይደል በስተመጨረሻ ኢቨን በዚህ ቪዲዮ መምህር አበየልማ ከተለያዩ ውጭ ሀገራት ገንዘብ ተለቆ ለተዋቂ ሰዎች የተሰጠ እንደሆነ የተናገሩ ሲሆን ይሄንንም ደሞ ሊያደርጉ የሚችሉት እሸቱን ጨምሮ ማን ያዘዋል ሳያቁት ሊሆን ይችላል ብለው ቶናቸውን ትንሽ ዳውን አድርገውታል ሶ እኛም ያን ቶን መጠበቅ እንፈልጋለን ትምርቱን የሰጧቸው ሰዎች ዋና ሊያስመልኳቸው የፈለጉት እግዚአብሔርን ሳይሆን አጋንንቱን ሊሆን ስለሆነ ነው ያ ለሸቱ የደረሰው ማስጠንቀቂያን በዚህ ብቻ አላበቃም ኢቨን እህተ ማርያም አይ ቲንክ የማርያም እህት እንደማለት መሰለኝ በለቀቀችው ቪዲዮ እሸቱ ስራውን እንዲያቆም እዛ ላይ የሚቀርቡትም ልጆች እሸቱ ላይ ከቀረቡ በኋላ እርሚያቸው እንደሚያጥር የተናገረች ሲሆን ከሁሉም ከሁሉ በላይ እኔ ያሳቀኝ ያማተመችው ነገር ነው አንተ ሚሊየን መሙላቱንና ብር መስራቱን ነው እዛ ጋራ ምናየው ማለት ነው የሚቀርብላት ጥያቄ ምንድነው ዘፈን ተወጃለሽ ሲላታው ዘፈን ማላቅም ፍቅር ምናምን ብላለችና እስቲ ዘፈኝው ሲላት ዘፈነችውና ማታ ፍቅር መጣላhallው ማታ ነው እናልኝ ማታ ምናምን ሚል ነገር ነውና ይወጣ በስማሙ ነው ከዛ በኋላ ዛጋራ ምን አደረገ ቀጥ አደረገና ይሄ አይነት ነገር መተለ እንደዚህ አይነት እና ሊመጣ አለችና አሰበችው
ያ ባጭሩ ኮሜዲያን ሸቱ ይሄን ፕሮግራም እንዲያቆም ያስጠነቀቀች ሲሆን እኛም በስማም እያለን ወደ ቀጣዩ ኒውስ በአሜሪካ ተቋሙ የደረሳቸው ኢንጂነር ታከለ ኡማ እንደዚህ ተዋርደ ሃይ እናላችሁ እንደልሽ በቅርቡ ከሚኒስትርነት የተገለሉት ኢንጂነር ታከለ ኡማ በአሜሪካ ፖሊስን ጨምሮ ያሳተፈ ተቋሙ የገጠማቸው ሲሆን ወይም የኢትዮጵያ 360 እንደዘገበው ከሆነ የኢንጂነሩ ትልቅ ቀሌት በአሜሪካ ፖሊስ ቁጥጥር ስር ጋር ብሎ ዘግቦታል። I get it like ኢትዮ 360 የተቋሚ ሚዲያ እንደሆነ and እንደዚህ አይነት ቪዲዮ ለነሱ it's like a Christmas. I believe sometimes የሆነ ናሬቲቭ መምረጥ አለብህ ወይ ቀሌቱን ምረጥ ወይ በፖሊስ ቁጥጥር ስር ሚለውን ምረጥ። እንደ ፍቅር ሲዘሙ ጠንቋይ ሁሉንም ሪች ለማድረግ የምታረጉት ማሰፍሰፍ አይ ቲንክ ቀሌቱ ተገልብጦ ወደ እናንተ ነው የሚመጣውና ያ ቢታሰብበት። He's a genocider. Eating my breakfast in the morning. You cannot eat. They you cannot sir, stop. They start recording. I okay. told him just to copy it. Don't do that. And does he throw the high Yeah. He is a genocider. Look at it. He is a genocider. He has a blood in his hand. Okay, any I'm not a fan of the government of Ethiopia. Tagbar like this is shit. ሐሳብ ወይ መልእክት ካለ በስነ ስርዓት ሄደ ተናገረ ዞር ትላለ። ዩ አክቲንግ ላይክ ያልተከተበ የሰፈር ውሻ ኢስ ናት አክሴፕተብል። እና አንዳንድ ሰዎች አሜሪካ በብዛት ያላችሁ እንደዚህ የምታረጉት እንደውም እንዲደገፉ ነው ያረጋቻችሁ ያላችሁት። በጣም ነው የሚደብረው። የተመቸኘን ከዚህ ውስጥ የተመቸኘን ሰው ላሳያችሁ። አይደረግም እናንተ ላደረጋችሁት እኔ ተሳቀኩኝ። ታከለ ኡማ ማለት ለስንት ከንቲቦች አሪያ መሆን የሚችል ሰው ነው። ካጠፋም በጥፋቱ ራሱ ባጠፋው ለዞም ሌላ ሰው ባጠፋው እሱ ሊጠየቅ አይገባው። ራሱ ባጠፋው ጥፋት እንደ ትልቅ ሰው ቁጭ አድርጋችሁ ልታነጋግሩት ሲገባ መንገድ ለመንገድ ሂዘ ጂኖሳይደር ሂዝ እነት አደረገ። ያ እያለን የዛሬው የፉገራ ኒውስ ይሄን ይመስላል። ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ አድርጉ። በሚቀጥለው ሳምንት በሌላ ፉገራ ኒውስ እስከምናገኛችሁ ይመቻችሁ።